God's Grace TV. God's Grace TV. አጠገባችሁ ላለው ሰው ያዙትና እንደዚህ በሉት፣ የታድሶና የአዲስ ምዕራፍ ትንቢታዊ ምልክቶች በሉት። እስቲ ደግማችሁ ነገሩት፣ የታድሶና በሉ እስቲ የአዲስ ምዕራፍ ትንቢታዊ በሉ እስቲ ምልክቶች በሉ እስቲ። ለሁሉ ነገር ምልክት አለ። ለምሳሌ ዝናብ ሊዘንብ ሲል፣ ደመናው ሲያቅላላ፣ ሰማዩ ሲጠቁር፣ ነጎድጓድ ሲመጣ፣ ንፋስ ሲመጣ፣ ለየት ያለ ነገር ሲመጣ፣ ሰው ምን ይላል? ዝናብ ሊዘንብ ነው ይላል። እህቶች ልክ ሲጸንሱ የመጀመሪያ ወር፣ ሁለተኛ ወር፣ ሶስተኛ ወር ሲገባ ልዩ ልዩ ምልክቶች ማሳየት ይጀምራሉ መጸነሳቸውን። ዛሬ ማታ በአንድ ሰው ላይ ትንቢት እናገራለሁ። ይሄ ማታ ጌታ እግዚአብሔር እንደዚህ ብሎኛል፣ የታድሶና የአዲስ ምዕራፍ ጅማሬ ምሽት ነው ብሎኛል። አጠገባችሁ ላለ ሰው ተንቢዩበት። በህይወት ላይ በሉት እስቲ፣ በአገልግሎት ላይ፣ በትዳር ላይ፣ በቢዝነስ ላይ፣ በኑሮ ላይ አዲስ ምዕራፍ ይጀምራል በሉት። ታድሶ ይሆናል በሉት። ዛሬ ማታ ሺፍት የሚያደርግ ሰው አለ። አንድ የሚያመልክ አለ። ጮሆ አሜን ይበል እስቲ። እግዚአብሔር ተናግሮኛል፣ ዛሬ ማታ ልጆቼ ቤት ታድሶ ይሆናል አለ። አዲስ ምዕራፍ ይጀምራል አለ። እኔ ቤት ይጀምራል ያለ ጮሆ አሜን ይበል እስቲ። እስቲ አዲስ ምዕራፍ በሉ እስቲ። አዲስ ምዕራፍ ታድሶ በሉ እስቲ። ታድሶ ዣማካታ ራፋሲያ ካቫንታ። አንዳንዶቻችሁ ዛሬ ማታ ይጀማምራችኋል። ባል እስቲ ነካርጉና ትንቢት ንገሩት። ታድሶ ይሆናል በሉ እስቲ። አዲስ ምዕራፍ ይሆናል በሉ እስቲ። የሚያምን ካለ ጮሆ አሜን ሲል ይሁንለት። ታድሶ፣ የታድሶ መንፈስ ዛሬ ማታ ወደዳችሁም ጠላችሁም፣ የአዲስ ምዕራፍ መንፈስ ወደዳችሁም ጠላችሁም ዛሬ በኢየሱስም በቤታችሁ ላይ ይሆናል፣ በአገልግሎታችሁ ላይ ይሆናል፣ በትዳራችሁ ላይ ይሆናል፣ በቢዝነሳችሁ ላይ ይሆናል። ታያላችሁ፣ የሚመጣባችሁ መንፈስ ዛሬ የምትቀቡት ቅባት ታድሶን ይሰጣችኋል፣ አዲስ ምዕራፍ ውስጥ ያስገባችኋል። አማኝ ካለ አሜን ሲል ይሁንለት በኢየሱስ። እስቲ ታድሶ በሉ እስቲ፣ አዲስ ምዕራፍ በሉ እስቲ። በነገራችን ላይ ነግሬያችኋለሁ፣ እቺ የዛሬዋ ቀን የራእያችን ቤተ ክርስቲያናችን የተመሰረተችበት ኤግዛክትሊ 10ኛው ዓመት ነው። ስለዚህ ዛሬ የሽግግር ቀን ነው ማለት ነው። መንፈሳዊ ዓለም ላይ ትራንዚሽን ይሆናል ማለት ነው። ታድሶ ይሆናል ማለት ነው። አዲስ ምዕራፍ ይጀምራል። አሜን ለሚል ይሆንለት። ብራካፋና ማሲያቶፋራ። ምንድን ነው የታድሶ ምልክት? ምንድን ነው የአዲስ ምዕራፍ ምልክት? ታድሶ በሕይወታችሁ ሊመጣ ሲል፣ አዲስ ምዕራፍ ሊጀምር ሲል፣ በሕይወታችሁ ላይ የሚሆነው የመጀመሪያው ነገር ጥልቅ የሆነ መንፈሳዊ ራብ፣ ጥልቅ የሆነ የጸሎት ልምምድ ሕይወታችሁ ላይ ይጀምራል ማለት። እስቲ አንድ ሰው አሜን ይበል እስቲ። አጠገባችሁ ላለ ሰው ነገር ጥልቅ የሆነ መንፈሳዊ ራብ በሉት እስቲ። ጥልቅ የሆነ የጸሎት ልምምድ በሉት እስቲ። አዲስ ምዕራፍ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር እግዚአብሔር ሊያመጣ ሲል ምን ያደርጋል? ጥልቅ የሆነ ረሃብ፣ ጥልቅ የሆነ የጸሎት ህይወት በሰዎቹ ህይወት ውስጥ መምጣት ይጀምራል። ዛሬ ማታ ወደ አዲስ ምዕራፍ የሚያስገባ ወደ ታድሶ የሚያስገባ የጠለቀ መንፈሳዊ ረሃብ ይገባባቸዋል። እስቲ የሚያምን ሰው ጮሆ አሜን ይበል እስቲ። ጥልቅ የሆነ ያለመዳችሁት የማታቁት መጀመሪያ የሌለ በኢየሱስ ስም ዛሬ ማታ ይሁንላቸው። እስቲን መንፈሳዊ ራብ የሚፈልግ ሰው፣ የተለየ ጥልቅ የሆነ የጸሎት ህይወት የሚፈልግ ሰው ጩና እንደዚህ በሉ፣ አባ በሉ እስቲ። ዛሬ ማታ በሉ እስቲ፣ እፈልገዋለሁ በሉ እስቲ። የሚያመልካለ ጮሆ አሜን ይበል እስቲ። በጌታ በኢየሱስ ስም ከዚህ ማታ ጀምሮ በአንድ ሰው ላይ ልተነብይ ነው። የእናንተ ነገር እንደ ቀድሞ አይሆነም። ነገራችሁ እንደ ቀድሞ አይቀጥልም። በኢየሱስ ጩና ሲ አይቀጥልም በሉ እስቲ። ማልቫና ካንታ ፕራታ ጄልፈራ
ሊካንቶሮ ሳፋርቴፋንያ ሊማዳና ጄንያ ፋሮ ሳፒያራፋ ለትራዲያ ሎቬንትራዲያ ፋና እስቲ አይቀጥልም ሉሲ እስቲ የቀድሞ ነገር የሰለቸው ሰው አዲስ ነገር ፈልካለሁ ታድሶ ፈልካለሁ አዲስ ምራፍ ፈልካለሁ በህይወቴ ላይ በአገልግሎቴ ላይ የሚል ሰው ካታላምባኖ አርጎ አሜን ብሎ ይውሰድ እስቲ yes ሲካታላምፓኖ ብሎ እስቲ ምን ማለት መሰላችሁ ካታላምፓኖ ማለት አንድ ነገር በሃይ በስልጣን የራስ ማድረግ ማለት ነው ፈኞች እግዚአብሔር መንግስቲና ጠቋታል የሚለው ምን ይላል ጉልበት ያላቸው ኃይል ያላቸው በጉልበታቸውና በኃይላቸው ተናጥቀው የራሳቸው ያደርጉታል ዛሬ ማታ ያዲስ ምራፍ ቅባት ያገኛቸው መንፈስ ያገኛቸው የታድሶ ቅባት ይውረድባችሁ በኢየሱስ አዲስ ምራፍ ሊመጣ ሲል ታድሶ ሊመጣ ሲል እግዚአብሔር እንደ ግለሰብ እንደ ቤተሰብ እንደ አጥቢያ እንደ አከር ራሃብ ይገባባቸዋል ሰዎች መንፈሳዊ ጥማት ይገባባቸዋል የጠለቀ የጸሎት ህይወት ህይወታቸው ላይ ይመጣል ይሄ መጎናጸፊያ ይውደቅባችሁ በኢየሱስ እማታቀው ራብ የሚያንገበግብ ራሃብ ፋታ የሚከለክል ራሃብ ረፍት የሚነሳ ራሃብ በእርግጥ ጸልይ የሚል ጸልይ ጸልይ የሚል ፊቴን ፈልግ የሚል አሜን ለሚል በኢየሱስ ስም ሆነለት ዛሬ ማታ እየታየኝ ነው ያለው ካንድ ቤተሰብ አንድ ሰው ወደ አዲስ ምራፍ ይገባል ካንድ ቤተሰብ አንድ ሰው ወደ አዲስ ምራፍ ይገባል ያ ሰው ነኝ ያለ ጮሆ አሜን ይበልስ በነገራችን ላይ በአንድ ቤተሰብ ውስጥ አንድ ሰው ላይ የታድሶ መንፈስ ከመጣ የአዲስ ምራፍ መንፈስ ከመጣ መንፈስ ከሰው ወደ ሰው የሚተላለፍ ነው ዛሬ ማታ ይዛችሁ ተገባላችሁ አጫጫ ሲያንሶ አሜን ብሎ ይውሰደው አንድ ሰው ከኔ ጋር በቃ ይበልስ በቃ ሻንታ ካፍራታ ሶትራዲያ እንደ ቀድሞ መመላለስ በቃ ተመሳሳይ ህይወት በቃ ተመሳሳይ አገልግሎት ተመሳሳይ ኑሮ ተመሳሳይ ስራ አንድ ሰው ጮ በቃ ይበልስ በቃ ይበልስ እግዚአብሔር አምላክ በታድሶ ዘመን እግዚአብሔር አምላክ በአዲስ ምዕራፍ ዘመን የሚያስነሳቸው ሰዎች የተጠበቁ ሰዎች አይደለም ያልተጠበቁ ሰዎች ያልተገመቱ ሰዎች እናት አባት የረሳቸው ጓደኛ የረሳቸው ያከባቢ ሰው የረሳቸው ሰው ቦታ የማይሰጣቸው ግምት የማይሰጣቸው ሰማይ የሚያቃቸው ልጆች ዛሬ እዚህ ጉባኤ ውስጥ አሉ ይለኛል ጌታ ልጆቼ አሉ ይለኛል ጌታ አሉ ይለኛል ጌታ እኔ ነኝ አለ ጮ ይውሰደዋ አንድ ሰው ጮ ታድሶ ይበልስ አዲስ ምራፍ በልስ ያዋርያ ስራ ምራፍ 1 14 ላይ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር የሆነ ሰማይ መጣና ከባባቸው አጫፋር ረፍት የሚነሳ ተሰባሰቡ አንድ ላይ የተስፋ ቃል ተሰጥቷቸዋል ውስጣቸው የሆነ ነገር ከፋ በአንድ ልብ በአንድ ሐሳብ በአንድ መንፈስ እግዚአብሔርን መፈለግ ጀመሩ ዛሬ ይሄ መንፈስ ይውደቅባችሁ በኢየሱስ ኢየሱስ 30 አመት በመድር ላይ ቆየና ልክ 30ው ሲሞላ ወደ አዲስ ምራፍ ሊገባ ወደ ታድሶ ሊገባ ሲል 40 ቀን ወደ መድረበታ ሄደ 40 ቀን ወደ ጸምጾሎት ገባ ዛሬ ማታ የተለየ የጸሎት ሰዓት ይግባባጮ የሆነ ሰዓት እየፈሰሰ ነው ባካ አሜን በልና ውስጥ አሜን በልና ውሰድስ ያስ ጉልበት ለቾችን ጫን ከዚህ በኋላ እንዳትንበረከኩ እንዳትጸልዩ የሚከለክለውን አውሬ ወግቼዋለሁ ገልብጬዋለሁ ካዳማ አየር ላይ ገልብጬዋለሁ ካዳማ አየር ላይ አንስቼዋለሁ ትውልድ ወደ ታድሶ እንዳይገባ ወደ አዲስ ምራፍ እንዳይገባ ለብዙ ዘመናት ባዳማ አየር ላይ አለቃ ሆኖ የተቀመጠ አውሬ በኢየሱስም ገልብጠናዋል አፍርሰናዋል የሚያመልካለ ጨዋ አሜን ብሎ ይውሰዳስ አዳማ ምድር ላይ አለቃ ሆኖ የተቀመጠ አየሩ ላይ አለቃ ሆኖ የተቀመጠ
ትውልድን አስሮ ያሰ ትውልድ እንዳይወጣ የከለከለ ያውሬው መንግስቱ የፈራረሰ ይሆን ምሽጉ የፈራረሰ ይሆን መንግስቱ የፈራረሰ ይሆን አንድ ሰው ጠሶ እንደሚወጣ አመን ብሎ ይውሰድስ ዛሬ ማታ ዘይት ስትቀቡ ከቅባቱ ፍረት የተነሳ ይላል ቀንበር ምን ይሆናል ይሰፈራል ሲሰፈራል በሉስ አመናችሁ ማላመናችሁ ደረጃው ልዩ ልዩ ይሆናል እንጂ የሆነ አዲስ ምራፍ ውስጥ ተገባላችሁ ሽፍት ታደርካላችሁ ታድሶ ይሆንላችኋል አሜን ዛሬ ግዴታ ነው ብሉት እስቲ አዲስ ነገር ይጀምራል ዛሬ የእግዚአብሔር ቃል ለዚህ ይላል ያለፈውን ነገር አታስቡ የጥንቱን ነገር አታስተውሉ እነሆ አዲስ ነገር አደርጋለሁ እሱ መቼ ይበቅላል ናው ሲያሁን በለውስቴ አሁን አንተ የሚገርም ነው ከዛ ወረድ ብሎ ምን ይላል በመድረ በዳ መንገድን በበራ ወንዞችን በመድረ በዳ መንገድ ይታሰባል ወይ አይታሰብም ወንዞች ይወለ በራለ ወንዝ ይታሰባል አይታሰብ እግዚአብሔር አዲስ ነገር በሚያደርግበት ዘመን ግን የማይቻለው ነገር ምን ይሆናል ይቻላል ሲቻላል በሉስ ይቻላል አዲስ ምራፍ ገፋርከውን አዲስ ምራፍ በሉስ አሜን በቃ ዛሬ አዲስ ያዲስ ምራፍ ቀናችሁ ነው በኢየሱስ ለይኔ ሰሎም ይከባሰው በቃ ሰልችቶኛል ያለ ሰው የተወራረደ ሰው ዛሬ ኃይሉን ተቀበለ መውጣት አለበ መንፈሱን መካፈል አለበ አሜን ስትል ይሁንል በኢየሱስ ሽማጋታ በቃ በሉስቲ በቅ ድገሙስቲ በቅ ቁጭ በሉስ ሌላው የሚገርማችሁ ነገር በታድሶና በአዲስ ምራፍ ዘመን የሚሆነው ነገር ሁለተኛ የፈተናና የመከራዎች መፈራረቅ ይበዛባቸዋል አንዳንድ ሰው ፈተና ሲበዛበት መከራ ሲፈራረቅበት ልጠፋ ነው ይላል ልጠፋ አይደለም አንድ ሰው አመን ይበላስ ነካርገውና ፈተናው በሉትስ መከራው በሉትስ ሊያጠፋክ አይደለም በሉስ ይልቁኑ ሊገልጥ ነው በሉስ አማኛ ማን ብሎ ይውሰድ ዘፍጥረት ላይ ሰማይ ተከፍቶ ዝናብ ሁሉ ምድር ላይ ወረደ ሊያጠፋ የወረደው ዝናብ የኖህን ተራራ የኖህን መርከብ ወዴት ወሰደ ወደ ተራራ ነካርጉትና መከራው በሉትስ ፈተናው በሉትስ ሊያጠፋ ሳይሆን በሉት ወደ ተራራ ሊያወጣ ነው በሉት ወደ መከለጥ ሊያወጣ ነው በሉት ወደ አደባባይ ሊያወጣ ነው በሉት አማኝ ካለ ጮሆ አሜን ብሎ ይውሰድ እግዚአብሔር ኢሳይያስ 43 ላይ እንደዚህ አለ በእሳት ውስጥ ባለፍክ ጊዜ አትፍራ በወንዞች ውስጥ ባለፍክ ጊዜ አትፍራ እሳቱ ምን ያደርከም አይፈጅም ነበልባሉ ምን ያደርከም አይፈጅም ውሃው ምን ያደርከም አያሰጥምም ይልቁኑ እሳቱ ወርቅ አድርጎ ያወጣሃል ውድ አድርጎ ያወጣሃል ተፈላጊ አድርጎ ያወጣሃል ጩና ምን ብለ ወሰድ አሜን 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 መከራ ወደ ክብር ነው የሚያመጣቸው ፈተና ወደ ክብር ነው የሚያመጣቸው ወደ ሲኦል ሳይሆን ወደ ላይ ነካርጎ ፈተና ሰማ በለውስ መከራ ሰማ በለውስ ማለፊያ እንጂ መኖሪያ አይደለምልስ ዛሬ ማታ ከሆነ ፈተና ከሆነ መከራ ውስጥ ተመርቆ ሽፍት የሚያደርግ ሰው አለ በቃ የሚባልለ ሰው አለ ዛሬ ይወለ ወደ ቤት የመንፈስ ይዘ ሚስት ካለች ለሚስት ባል ካለች ለባልሽ እቤታችን ያለው መከራ ችግሩ ሊያጠፋን ለካ አይደለም ለካ ወርቅ ሊያደርከን ነው ለካ ተወዳጅ ሊያደርከን ነው ለካ ተፈላጊ ሊያደርከን ነው አዳማይ ለሚል ይሁንለት አስተ ቁጭ በሉ ባካችሁ ዋው ስታልፍ አትፍራ ለምን እኔ ካንተ ጋር እሆናለሁ እሳቱ ስታልፍ አትፍራ እኔ ካንቺ ጋር እሆናለሁ ሰዎችን የሚያጠፋው ዋላ አንተ ሸወር ይሆንልሃል
ጁማ ካንቴሬስ አጠገባችሁ ላለው ሰው ነገሩት የሚያጠፋው ውሃ ላንተ ሻወር ይሆነልሃል ብለውስ አማኝ ካል ማን ነው የገባው ያለ ሰው አለ ነገር ጉትና አዲስ መራፉት ልትገባ ስትል በሉት ታድሶ ሊመጣ ሲል በሉት ፈተና ይበዛል በሉት መከራ ይበዛል በሉት ወንድሞቼ እናቶቼ የሆነ ዘመን ላይ አበቃልኝ አበቃልኝ ጠፋ ነው ብላችሁ እግዚአብሔር መጥቷል ታደጋችሁም ትላንት ያዳናችሁ ትላንት የረዳችሁ ትላንት የተዋጋላችሁ አቤኔዘር እግዚአብሔር ዛሬም ይረዳችኋል ነካርገውና ትላንት የረዳ በሉትስ ትላንት ያገዘ በሉትስ አሁንም ይረዳሃል አሁንም ያገዛሃል የሚያምን ካለ ጮሆ አሜን ሲል ይሁንለት ኢሳይያስ 66:5 ላይ በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ስሙ የጠሏችሁ ስለ ስሜ ያባረሯችሁ ወንድሞቻችሁ ደስታችሁን እኒ እግዚአብሔር ይክበል ብለዋል ነገር ግን ያፍራሉ መከራችሁን ያዩ ፈተና ያበዙባችሁ ወንድሞቻችሁ ነው የሚለው እግዚአብሔር ረዳችሁ ኑ እኒ ይላሉ ካርገውና ስሜ ከዛሬ ጀምሮ በሉትስ እግዚአብሔር የረዳው ሰው ይባላል በሉትስ ስማቹ ዛሬ ማታ ተቀየረ እግዚአብሔር የረዳ ሰው ትባላላችሁ እግዚአብሔር የረዳው ሰው ትባላላችሁ የእግዚአብሔር ቃል ለዚህ እግዚአብሔርን ለሚወዱ እንዳሳቡ ለተጠሩ ነገሮች ይላል ተያይዘው አንዳንዶቻችሁ እኮ ኦሬዲ ባንክ ሰማያዊ ባንክ ላይ ተጠራቅመዋል አንዳንዱ በቼክ አንዳንዱ በካሽ ዛሬ ማታ ይሰው ይወጣል አንደኛ ጴጥሮስ 4:14 ላይ ስለ ክርስቶስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፍባችኋል ስለዚህ ይላል ብፁዓን ናችሁ ስለዚህም መከራ ብትቀበሉ ብትነቀፉ ብትገፉ ደስ ይበላችሁ የምን መንፈስ የክብር መቶ ላይ ላይ ቁጭ እላይሽ ላይ ቁጭ አሜን ይላል ታድሶ ሊሆን ሲል አዲስ ምራፍ ሊመጣ ሲል ሰዎች ላይ ፈተና ይፈራረቃል ሰዎች ላይ መከራ ይፈራረቃል ሰዎች ግራ ይጋባ ሊጠፋ ነው ሊያበቃልኝ ነው ኖ ኢየሱስ በመድር ላይ በነበረ ጊዜ ወደ አዲሱ ምራፍ ወደ ትንሳኤ ሊመጣ ሲል የመከራ ማዕት ሰይጣን የዓለምን መከራ በሙሉ አምጥቶ ኢየሱስ ላይ የፈተናን ማት በሙሉ አምጥቶ ኢየሱስ ላይ እላዩ ላይ ጫነበት ሰይጣንማ ላጠፋ ነው ብሎት ወደ ክብሩ ወሰደው አንዳንዶቻችሁን ሰማይ ዌልካም ይያላችሁ ነው ያለው ወደ ክብር ደርሳሃል ገፋርከው ደርሳሃል ብለው እስቲ ዌልካም ብለው ደርሳሃል ደርሳሃል ደርሰሻል እኔት ይውላችሁ እኔ በመንፈሴ ያየው ነው ያለው ብዙ ሰዎች ሪባን እየቆረጡ ሲገባው ያለው ሪባን እየቆረጡ ሲገባው ያለው እኔ ነኝ አለ ዘሎ ይውሰደዋ ውሰደው ውሰደው በኢየሱስ ክርስቶስ ውሰጁ በኢየሱስ ክርስቶስ አክ ቁጭ በሉ እስቲ ለአንዳንዶቻችሁ ፈተናና መከራ ከዛሬ ጀምሮ እንደ ንስር መጫወቻ ይሆንላችኋል ንስር ፈተናና መከራ ሲመጣ ደስ ይለዋል አውሎ ንፋስ ሲመጣ አውሎ ንፋሱ ላይ መገለባበት ይጀምራል የነስር መንፈስ ዛሬ አንድ ሰው ላይ ወረደ ሌላው ወደ ታድሶና ወደ አዲስ ምራፍ ልትገቡ ስትሉ የሚሆነው ነገር የምትወዷቸው የኔ የምትሏቸው ሰዎች ይለዩዋቸዋል እየሰማችሁ ነው የምትወዷቸው የኔ የምትሏቸው ሰዎች ከእናንተ ይለያሉ ይሸሻሉ ይሄ የምን መልእክት ነው ካላችሁ የታድሶና የአዲስ ምራፍ ለምን መሰላችሁ የኔ በመትሉት ላይ በመትወዱት ላይ እንድትደገፉ እግዚአብሔር አይፈልግም አንድ ሰው ጮህ አሜን ይበልስ ሉቃስ 22 ላይ የሚገርም ነገር ነው ያለው ጌታ ኢየሱስ ወደ ትንሳኤው እየሄደ ያለ እንደዚህ አለ ጴጥሮስ ብድግ አለ ኢየሱስ አለ ማንንም ሰው ጥሎ ቢሄድ እኔ ካንተ አልለይም አለ አልለይ አብሬ ነው መሆን ነው አለ ኢየሱስ እንደዚህ ዶሮ ሳይጮህ 3 ጊዜ ትክደኛል ኢየሱስ ፍርጥ ነው ባይዘው ነካርጉትና ታድሶ ሊመጣ ሲል በሉት እስቲ አዲስ ምራፍ ሊመጣ ሲል በሉት እስቲ የምትወዳቸው በሉት የኔ የምትላቸው በሉት ይለዩሃል በሉት
እንኳን ደስ አለ በሉትስ አዲስ ምራፍ ሊጀምር ነው በሉት ታድሶ ሊጀምር ነው በሉት የሚያመልካለ ጮሆ አሜን ብሎ ይውሰድ እንደዚህ ይላል ሉቃስ 22 ቁጥር 54 ይዘው ወሰዱት ወደ ሊቀ ካህናቱ ቤትም አስገቡት ጴጥሮስ ርቆ ይከተለው ነበር አንጀቱ አልቻለም የጴጥሮስ ቢክደው በግቢ መካከለ ሰዓት እንደነደደ ባንድነት ተቀምጠው ሳሉ ጴጥሮስ በመካከላቸው ተቀመጠ በብርሃኑም በኩል ተቀምጦ ሳለ አንዲት ገረድ አየችውና ትኩር ብላ ይህ ደግሞ ከርሱ ጋር ነበር አለችው እርሱ ግን አንቺ ሴት አላቀው ኢየሱስ እንደሚለው አላቀው ጴጥሮስ ዋናው መሪ ጴጥሮስ አላቀው ማለት እርሱ ግን አንቺ ሴት አላቀውም ብሎ ካደ ከጥቂት ጊዜ በኋላ ሌላው አይቶ አንተ ደግሞ ከርሱ ጋር ወገን ነህ አለው ጴጥሮስም ግን አንተ ሰው እኔ አይደለሁም አለ ሁለተኛ አንድ ሰዓትም የሚያህል ቆይቶ ሶስቱም አንድ ሰዓት ነው በነገራችን ላይ አንድ ሰዓትም የሚያህል ቆይቶ ሌላው አስረግጦ እርሱ የገሊላ ሰው ነውና በእውነት ይህ ደግሞ ከርሱ ጋር ነበር አለ ጴጥሮስም ግን አንተ ሰው የምትለውን አላውቀው አለ ያን ጊዜ ገና ሲናገር ዶሮ ጮኸ ጌታም ዞር ብሎ ወደ ጴጥሮስ ተመለከተ ጴጥሮስም ዛሬ ጆሮ ሳይጮህ 3 ጊዜ ትክደኛለህ እንዳለው የጌታ ቃል ትዝ አለው ጴጥሮስም ወደ ውጭ ወጥቶ ምርር ብሎ አለቀሰ የምትዋዳቸው የኔ የምትሏቸው ሰዎች ተለይቶባችሁ ልባችሁ የተሰበረ የተጎዳ አንድ ምክር ለምከራችሁ ታድሶ ሊመጣ ነው አዲስ ምራፍ ሊጀምር ነው ነጋርጉትና ታድሶ ሊመጣ ነው ብሎ ተስተ አዲስ ምራፍ ሊጀምር ነው ብሎ ተስተ እቺ ነገር ሊጨምርላችሁ አራተኛ ታድሶ ሊመጣ ሲል አዲስ ምራፍ ሊጀምር ሲል የሚሆን ነገር ተደጋጋሚ መለኮታዊ መገለጦችና ተደጋጋሚ ትንቢታዊ ጉብኝቶች ወደናንተ ህይወት ይመጣሉ እስቲ አንድ ሰው አሜን ይበል እስቲ ተደጋጋሚ መለኮታዊ መገለጥ ከሰማይ ይሰጣቸዋል ሌላው ደግሞ ትንቢታዊ መልእክቶች ይበዛላቸዋል የሐዋርያት ሥራ ምዕራፍ 9 ላይ ማነው ጳውሎስ ሊያጠፋ የሄደ ደቀ መዛሙርቱን ከሰማይ ታላቅ ብርሃን በራ ሳኦል ሳኦል ስለምን ታሳደደኛል ለካ እሱ ሊያሳድድ ነው ሰማይ ይፈልጋዋል ዛሬ ሰማይ የሚፈልጋችሁ ከሰማይ ፕሮግራም ጋር ተገናኛላችሁ አራ አንድ ሰው ጮሆ አሜን ይበል እስቲ እስቲ ከሰማይ ፕሮግራም ጋር ገናኛለሁ በል እስቲ ከዛስ እንደዚህ አለው ማን እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ ምን አደርግ ዘንድ ትፈልጋል የምታደርገውን ይነግሯል ተነስና ሂድ ነብይ ተላከለት አሜን ባይ ዘ ወይ ታድሶ ሊመጣ ሲል አዲስ ምራፍ ሊመጣ ሲል መለኮታዊ መገለጦች ለእናንተ ይመጣል ያ ብቻ አይደለም ትንቢታዊ መልእክቶች ይበዙላችኋል እግዚአብሔር ባሪያዎቹን ይልክላችኋል እግዚአብሔር እንደዚህ ይለኛል ማለት ይጀምራሉ ማለት መልእክት ይመጣላችኋል እንደዚህ እግዚአብሔር እንደዚህ ይለኛል ከዚህ ማታ ጀምሮ ሰማያት በኢየሱስም ይከፈትላችሁ ትንቢታዊ መልእክቶች ይብዛላችሁ በኢየሱስ መገለጦች ይብዛላችሁ በኢየሱስ ያ መገለጡ ምልክት ነው መገለጦች ይበዛ መልአክ ተመቶ ይጎበኛችኋል ወይ ኢየሱስ መቶ ይጎበኛችኋል የእግዚአብሔር ባሪያዎች ይጎበኛችኋል ትንቢታዊ መልእክት ይበዛላችኋል ይሄ ምልክቱ ነው አንድ ሰው አሜን ይበላስ ማን ነው ዛሬ ማታ የሚጀምር ሰው የታድሶ ቅባት የታድሶ መንፈስ ተቀብሎ የሚወጣ ሰው አንድ ሰው አለ እኔ ነኝ አለ በኢየሱስ ክርስቶስም ይሆንለት የመጨረሻ ተናግሬ ወደ ጸሎት ልግባ አምስተኛና የመጨረሻ አዳዲስ የጸጋ መገለጦችና የአቅራቦቶች መብዛት ይጨምራሉ አሜን አሜን አዳዲስ ምራፉ ስለተገቡ ስትሉ ታድሶ ሊመጣ ሲል የነበረው አይደለም ሌላ አዲስ ጸጋ አጥጩና አሜን ብለው ወሰደስ ዛሬ አሁን በዘይት እየጸለይኩላችሁ ብዙ ሰዎች አዳዲስ ጸጋ ተቀበላላችሁ አንዳንዶች የቢዝነስ አንዳንዶች ያከልክሎት አንዳንዶች የሥራ አንዳንዶች የተመርት እግዚአብሔር ቅባት ያድላቸዋል በኢየሱስ ነካርጉትና አዳዲስ ጸጋና በሉትስ አቅራቦቶች በሉትስ ይበዛሉ በሉትስ ባይዘ ወደ አዲስ ምራፍ ልትገቡ ስትሉ ወደ ታድሶ ልትገቡ ስትሉ ከተጠበቃችሁት ውጪ አቅራቦት መብዛት ይጀምራል እኔ አሁን ማስተምራችሁ በህይወቴ በአገልግሎቴ በትዳሬ በቤቴ በቸርቻችን ውስጥ ያየሁትን ነው የቀመስኩትን የተለማመድኩትን ነው ፊክሽን አይደለም እነግራችሁ ታሪክ አይደለም አወራችሁ የሰራልኝ ሪል የሆነው ነገር የዳሰስኩትን አንድ ሰው ጮሆ አሜን ይበልስ
አዳዲስ የጸጋ ካባ አዳዲስ ደሞ አቅራቦቶች ካልጠበቃችሁ ሰዎች ካልገመታችሁ ሰዎች ይሆናል ብላላችሁ ካላሰባችሁ ታቅጣጫ ምንጮች መፍለቅ ይጀምራሉ። በሮች መከፈት ይጀምራሉ። መስኮቶች መከፈት ይጀምራሉ። የሚያምን ሰው ሶስቴ ጮሆ አሜን ይበልስ። ወሰዳ ተከምና እስቴ ሶስ በኃይል አሜን በልስ። ከዚህ ማታ ጀምሮ ሁለት እጃችሁን አንሶ ቢዝነሳችሁ ፋይናንሳችሁን በጌታ በኢየሱስ ስም አስለቅቀዋለሁ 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 አስለቅቀዋለሁ። ፋይናንሳችሁ ተለቀቀ። ስራችሁ ተለቀቀ። አገልግሎታችሁ ተለቀቀ። የኔ የምትሉት ነገር ተለቀቀ። አንድ ሰው ጮ ሶስቴ ተለቀቀ ይብልስቲ። አንድ ሁለት ሶስት አራት አምስት ስድስት ሰባት። ለእግዚአብሔር ክብር እልልታ ጭብጨባ ጩኸት ፉጨት ለኢየሱስ ክብር ይሁንለት። ለሶስት ሰው ትንቢት ነገሩት። እንኳን ወደ ታድሶና ወደ አዲስ ምዕራፍ በሰላም መጣ ያላችሁ ጨብጡት ሰላም ብሉት። በመንፈስ ሙለ እንደገና ሙለ እንደገና ፈልግሃለ እንደገና ሙለ እንደገና በመንፈስ ሙለ እንደገና ሙለ እንደገና አስፈልገኛለ እንደገና ሙላይ እንደገና በመንፈስ ሙላኝ እንደገና ሙላኝ እንደገና እፈልገኛለ እንደገና ሙላኝ እንደገና በመንፈስ በመንፈስ ሙላኝ እንደገና ሙላኝ እንደገና እስከመስቀል ነው ሲወድ ጌታ
እስከ መስቀል ነው ሲወድ ጌታ ላይ ጠላ ነው ሲወድ ጌታ ላይ ጠላ ነው እስከ መጨረሻ ወዶኛል ወዶኛል በማይለቀው እጁ ይዞኛል ይዞኛል በትከሻው መሃል አድራለሁ አድራለሁ ፍቅሩ ያባበለኝ ኖራለሁ ኖራለሁ ዛሬን ይዞ ነገን አይለቀኝ ሂድ ብሎ ያባረረኝ ያለ ፍርሃት ኖራለሁ በቤቱ ተሸክሞኝ በሰፊ ትግስቱ I'm
ጥዋት ጉድጓድ ውስጥ ረረጭ ጭቃ ያወጣኝ እግሬም በድንጋይ ላይ አቁሞ ያጸናኝ በጸጋው ደግፎ በሕይወት ያኖረኝ ከክፉ ፍላጻ ነፍሴ ሆ እግዚአብሔር አምላክ ነውና ስገድለ መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልቀኝለት ቸርነቱን ልንገር ምሕረቱን ልዘምር እኔን ልቀኝለት እኔን ልቀኝለት ድካምን ሕማሜ